سلام يتكبراتشو بيت سابوشي وزاري فيديو لي جيك تك عمي هسابي جي مدي تشالو بوانا ينات منيو تكاراين سوطا سلكشي مانسات يالف اللي قبتن كجر بيالو مكنياتو جنالن ازيقا اونا عند نگر ان تاوك مفلقو نگر زاري اللي متاك ساتشو ودا سابات سمنت ميتاقو النزي بحارياتو جنا ملكتوش قلا سابو عندك اندولش لث سلك سلالة نسا بزي مكنياتو نومالة تارلم ይሄ እንደ ባህሪ ሆኖ ሲቀጥል ሲደጋግም ግለሰቡ እንደነስተት ሰርቶ ይቅርታ የመጠየቅ ነገር ሳታዩበት ስትቀሩና በኋላ ላይም ተቅሳቸውን ተያያዥ ባህሪያቶች አያይዞ ሚያሳያችሁ ከሆነ በእነዚህ 7 8 የሚጠጉ ምክንያቶች ሊሆን ይችላል በተለይ ከዚህ ሐሳብ ጋር ተያይዞ ከዚህ በፊት በጥቂትም ብትሆን አንድ ቪዲዮ ሰርቼ ነበር በዛሬ ቪዲዮ ላይ ግን ሰፋ አድርገን እናያው ዛሬ ቪዲዮ ላይ ወደ 7 8 የሚጠጉ ሰፋ ያሉ ምክንያቶች እናያለን እስከ መጨረሻው አብራችሁኝ ከሆናችሁ ጅግ ጥቃሚ ሐሳቦችን ምክሮችን ታገኙበታላችሁ ከታው ደ ቪዲዮ ከመግባቴ በፊት እኔ ዶክተር ዳን ይባላለሁ ስነ አምሮና የሥራ አጥቶ ኤክስፐርት ነኝ ቻናሌን ሰብስክራይብ በማድረግ ከጎን ያለችውን የደውል መልእክት አንዴ ጠቃሚ ሐሳቦችን ምክሮችን ከፍቅር ህይወታችሁ ጋር እንድታገኙ በዚያ አጋጣሚ አብራታታችኋለሁ ሁሌም ቢሆን እንዲህ አይነት ነገር ሲፈጠር በበጎ መሰርገሙን አስፈላጊ ነው ምን ማለት ነው ቀደም እንዳልኩት ግለሰቡ የሆነ ጊዜ ደውላችሁለት ሲያነሳ ቢቀር ችግር አጋጥሞት ሊሆን ይችላል ያጋጠመው ችግር የተለያየ አይነት ሊሆን ይችላል ምትረዳ ሴትም መሆን ያስፈልጋል ዛሬ ለምጠቅሳቸው ባህሪያቶች ባህሪ ካልሆነ ምክንያቱም መደወላችሁለት ሰዓት ቀደም እንዳልኩት ምናልባት ስራ ላይ ሆኖ ስልኩ ለረስቶ ሌሎች ምክንያቶችም ሊኖሩ ይችላሉ ባህሪ ካልሆነ ይቅርታ የሚጠይቅና ምክንያቱን በግልጽ የሚያስረዳ ከሆነ ምናልባትም ከነዚህ ባህሪያቶች ጋር ላይያዝ ይችላል ወደ ዋና ምክንያቶቹ ንሂድ ግለሰቡ እናንተ ስትደውሉለት ስልክ ያለማንሳት ነገሩ እንደ ባህሪ የሚቀጥልና የሚደጋገም ከሆነ የመጀመሪያው ምክንያት ምናልባትም ስለ ፍቅር ግንኙነታችሁ ግድ የለሽ ስለሆነ ይሆናል በፍቅር ግንኙነት ላይ ሆናችሁ ተቀራራኒ ጾታ ስላንቺም ካንቺ ጋር ስላለው የፍቅር ግንኙነት ግድ የማይሰጠው በሚሆንበት ጊዜ ከሚያሳያችሁ ባህሪያቶች መካከል እሱ በሚያረጋቸው ድርጊቶች እሱ በሚሰራቸው ጥፋቶች ውስጥ አንቺ ስሜትሽ ሊጎዳ እንደሚችል ፍቅር ግንኙነታችሁ አደጋ ላይ ሊወድቅ እንደሚችል እያወቀ ችላ ማለት ይጀምራል አንደኛው ምክንያት ይሄ ሊሆን ይችላል ግለሰቡ ስለ ፍቅር ግንኙነታችሁ ግድ ሳይሰጠው ሲቀር ችላ ያለ ሲመጣ ከመያሳያችሁ ባህሪያቶች መካከል እናንተ የደውላችሁለት ስልክ አለማንሳት ነው ግለሰቡ አሁንም ግን ከአፉ በግልጽ እኔ ካንቺ ጋር ባለኝ ግንኙነት በቃ ተስፋ ቆርጫለሁ እኔና አንቺ አብረን እንድንቀጥል አልፈልግም አይለም በጣም አስቸጋሪው ፓርት ይሄ ነው እንዲቆርጥላችሁ ግልጹን አይነግራችሁ ልክ ይህን ባህሪያታችሁ አሁንስ በቃኝ አይነት ነገር ስታሳዩ እናንተ እኔ ኮድሻለሁ ደሞ ይላችኋል አሁንም ግን ምንም እንኳን እንደሚወዳችሁ እንደሚያፈቅራችሁ ቢነግራችሁም በተመሳሳይ መንገድ ይሄ የእናንተን ስልክ እናንተ በደወላችሁለት እናንተ እሱን ፈልጋችሁ ለማግኘት መጣራችሁ ጊዜ ያለማንሳት ነገሩ ሲደጋገም የመጀመሪያው ምክንያት ይሄ ሊሆን ይችላል ስለ ፍቅር ግንኙነታችሁ ግድ የለሽ መሆን ሁለተኛ የፍቅር ግንኙነታችሁ ባንቺና በሱ መካከል ያለው የፍቅር ግንኙነት ይፋ እንዳይሆን ስለሚፈልግ ነው በተለይ እነዚህ ሰዎች ከጓደኞቻቸው ጋር ሲሆኑ ከቤተሰቦቻቸው ጋር ሲሆኑ እናንተ ስትደውሉላቸው ስልክ ያነሱ ስልክ ማንሳት የማይፈልጉበት ምክንያት የገዛ ጓደኞቻቸው ፍቅር ግንኙነት ውስጥ እንደሆኑ እንዲታወቅባቸው አይፈልጉም ቤተሰቦቻቸውም እነዚህ ግለሰቦች ፍቅር ግንኙነት ውስጥ እንደሆኑ እንዲታወቅባቸው አይፈልጉም አሁን ይሄን ስራችሁ ወይ ገና አድሜው ስላልደረሰ ትምህርት ስላልጨረሰ ቤተሰብ እንዴት በዚህ ሰዓት ፍቅር ግንኙነት ጀምራለ ስለሚለው አይደለም ወይም ጓደኞቹ እንዴት ገና አይደለህ ወይ እድሜ ትንሽ አይደለህ ወይ ስለሚሉት አይደለም ግለሰቡ ከእናንተ ጋር ባለው ፍቅር ግንኙነት የረጅም ጊዜ እቅድ የለው ይሄ ሰው ለቤተሰቡ ካሳወቀ ለጓደኞቹ ካሳወቀ የሆነ ሰዓት ላይ መቆራረጥ ሲፈጠር የሆነ ሰዓት ላይ ሌላ አማራጭ ማየት ሲፈልግ ምናልባትም ካንቺ ውጭ ሌላ ሴት ጋር መሄድ ሲፈልግ ጥያቄ ሊመጣበት ይችላል ቤተሰቡ ፍቅረኛ አለ አይደል ወይ ሊለው ይችላል ከፍቅረኛ ጋር ምን ሆነ ነው ሊለው ይችላል ጓደኞቹ ፍቅረኛ አለ አይደል ወይ ለፍቅረኛ ተታመንም ወይ ሊሉት ይችላሉ ግለሰቡ ካንቺ ጋር ባለው ፍቅር ግንኙነት እርግጠኛ ሆኖ ሌሎች መንገዶችን አልዘጋም ሌሎች ምርጫዎችን አልተወም
ከዛ ጋር ተያይዞ ባንጂና በሱ መካከለ ያለው ፍቅር ግንኙነት ይፋ እንዲሆን አይፈልግም። ከጓደኞቹ ከቤተሰቦቹ ጋር ሲሆን ስልክሽን አያነሳም። ሶስተኛ የረጅም ጊዜ እቅዱ ሳትሆን ይስቀሪ። ተቀራይን ጾታ ካንጂ ጋር ፍቅር ግንኙነት ውስጥ ነው ግን ደግሞ የረጅም ጊዜ እቅዱ ካልሆንሽ ሊያስብሽ አይችልም። ስለናንተ ማያስብ ስለናንተ ማይጨነቅ ሰው ውስጥ ለሌላችሁ ሰው ደወለሽለት ስላላነሳ ታዝናለች ብሎ አያስብም። ደወለሽለት ስላላነሳ እቺ ልጅ እኮ ጥራነት ትርት ይችላልች ብሎ አያስብም። ምክንያቱም የረጅም ጊዜ እቅዱ አይደለሽም በትሄጂም ምን ይቀርብኛል አይነት አስተሳሰብ ውስጥ ነው ያለው። ከዛ ጋር ተያይዞ ግለሰቡ ከናንተ ጋር ያለው ፍላጎትና ከናንተ ጋር ያለው ድርጊት ካልጋ የማይዘል በሚሆንበት ጊዜ ልክ ምትገናኙት በሱ አስተሳሰብና በሱ ግንዛቤ ግንኙነት ለማድረግ ነው ወይም ደግሞ አካላዊ ነገርን ለማፈጸም ነው። ስለዚህ ስልክን ካነሳም ያነሳው ወይም ደግሞ ከፈለገም ይደውልልሽ አብራቹ እንድታድሩ ሲፈልግ ነው አብራቹ የሆነ ነገር እንድታረጉ ሲፈልግ ነው። በዛ አይነት ሜንታሊቲ ውስጥ በዛ አይነት አስተሳሰብ ውስጥ ያለ ሰው እኔና አንቺ ለምንድን ነው በየቀኑ ምናወራው አይነት አስተሳሰብ ነው ያለው። እንዴ እኔና አንቺ ምንድን ነው በየቀኑ ምናወራው መጨቃጨቅ አለብን ወይ? ፍቅር እኮ በልብ ነው ሁሌ በመደባወር አይደለም አይነት ነገር ነው እናንተ ጋር የሚፈጠረው። ይሄ ግን እነተም እሱ በዛ አይነት መንገድ ፍቅርን ስለተረዳ አይደለም የረጅም ጊዜ ቅዱ ስላልሆናችሁ ነው። አራተኛ ጊዜውን የስልኩን ያየር ሰዓት የሚሰጣት ሌላ እንስት ስትኖር ይሄን በደንብ አስምሩበት። ግለሰቡ ካንቺ ውጭ ሌሎች ብዙ አማራጮች ሲኖሩት ካንቺ ውጭ ሌሎች ብዙ የተከፈቱ በሮች ሲኖሩት ጊዜ ላይ ፈቃው ይችላል። አንቺ ኦሬዲ አብስሎሻል። አንቺ ካሁን በኋላ ምታስቸግሪ አይነት አይደለሽም። ኦሬዲ ተከትፈሽ ተቁላልተሽ በስለሻል። አንቺ አታስቸግሪም አሁን። ስለዚህ ሌሎች የሚያስቸግሩት ሴቶች ስላሉ ለነሱ ብዙ ጊዜውን መስጠት መቻል አለበት። ግለሰቦች በአንድ ሴት ሳይረጉ ሲቀሩ ስልካቸው ቢዚ ይሆናል፣ ጊዜያቸው ቢዚ ይሆናል። ይሄን ስላችሁ ግን ሁሉም ቢዚ የሆነ ሰው በሴት ነው ቢዚ ሆኖ ማለት አይደለም። ግለሰቡ አሁን ስላንቺ ማውራው ሰው የእውነትም ስራ ቢዚ አድርጎት አይደለም። እሱን ታቀያለሽ። የእውነትም ያን ያህል የቢዝነስ ሰው ሆኖ አይደለም፣ ግን ምክንያት አለው። እሱ የሚደረድረው ምክንያት ግን እሱ እንደሚለው ትክክለኛ ምክንያት ላይሆን ይችላል። ከሚደረድራቸው ምክንያቶች ጀርባ ያለው እውነተኛ ምክንያት ጊዜውን የስልኩን ያየር ሰዓት የሚሰጣት ሌላ እንስ ስላለች ይሆናል እንጂ የሚወድሽ የሚያፈቅርሽ ሰው ያንቺን ስልክ ለማንሳት ጊዜ ሊያጣ አይችልም። አምስተኛ ከናንተ ጋር ባለው ፍቅር ግንኙነት ግራ ተጋብቷል። ከዚች ሴት ጋር ልቀጥል አልቀጥል አብራት ልሁን ወይስ አልሁን በሚል ግራ መጋባት ውስጥ ነው። ሊተዋቹ ሲያስብ ምናልባትም ቆንጆ ልትሆኑ ትችላላችሁ። ሊቀርባችሁ ሲያስብ ደግሞ ትሰለችታላችሁ። እነዚህ ወንዶች ስልካችሁን ሲያነሱ ቀርተው ለምሳሌ በረቀት ፍቅር ላይ ሆናችሁ ልክ የሚያምር ቆንጆ ልብስ ለብሳችሁ በደንብ ሰውነታችሁ በሚያምር መልኩ ደግሞ ፕሮፋይላችሁን ዘትቀይሩ ይደውላሉ። ትቷችሁ ነበር፣ ዘግቷችሁ ነበር፣ ያወራችሁ ነበር፣ ደውላችሁ ስልክ አያነሳም ነበር። እርግፍ አድርጋችሁ ስትተውት ምናልባትም የእሱን ፎቶ ይሆናል ፕሮፋይል ላይ ያስቀምጣችሁ የነበራችሁት። እሱን ደግሞ አንስታችሁ ቆንጆ ፎቶ እናንተ ስታስቀምጡ ይደውላሉ። እነዚህ ግለሰቦች አሁን እናንተ ስትደውሉላቸው አንዳንድ ጊዜ ሊያነሱ ይችላሉ፣ ነገር ግን ምንድን ነው የሚሉት መልሼ ደውልልሻለሁ አይነት ነገር ይሉና መልሰው አይደውሉም። አንዳንዶቹ መልሼ ደውላለሁ ብሎ አለመደወልም ስልክ አለማንሳትም ሁለቱም አንድ አይነት ናቸው። ስድስተኛ በእናንተ ላይ ፍላጎት ሲያጣ። እነዚህ ግለሰቦች በእናንተ ፍላጎት አጥተዋል፣ ግን ደግሞ እናንተ ደግሞ ቁርጥ እንዳያረግላችሁ በቃ እንዳትወስኑ ከእናንተ መለየት እንደማይፈልጉ ይነግሯችኋል። ለእናንተ ያለው ስሜት እውነተኛው ስሜቱ ተሟጦ አልቋል፣ ግን ደግሞ እናንተ የራሳችሁን ህይወት እንድትጀምሩ አይፈልጉም። በምን አይነት መንገድ ነው የሚያስሯችሁ፣ እንደሚወዷችሁ፣ ከእናንተ ጋር አብረው መቀጠል እንደሚፈልጉ ይነግሯችኋል። በዚህ ጊዜ ላይ ሌላ የሚሰጡት ምክንያት አላቸው። ለምሳሌ ያክል እኔ እኮ ድሮም ቢሆን ለአንቺ ብዬ ነው
እንጂ ስልክ በስልክ መደዋወል አይነት ነገር አይመቸኝም። እኔ ደስ የሚለኝ እኮ በቴክስት ማውራት ነው እንጂ ከሰው ጋር ስልክ ተደዋውዬ እኮ ረጅም ጊዜ አላወራም አይነት ነገርን ደግሞ ይሰጣችኋል። እውነታው ግን እሱ አይደለም። መጀመሪያ ስትተዋወቁ ይህን ባህሪ አልነገሯችሁም። መጀመሪያ ስትተዋወቁ በየዕለቱ ነበር የሚደውሉት፣ እንዲህ አይነት ችግር አልነበረባችሁም። አሁን ግን ይህን ምክንያት ወደ መስጠት ይመጣሉ። ለምንድን ነው? ከጀርባ ያለውን ነገር ማዳፈን ስለሚፈልጉ። የመጨረሻውና ሰባተኛው የተፈላጊነት ብልጫን ለመፍጠር ነው፣ ወይም ደግሞ የተፈጠረ ሲመስለው ሊሆን ይችላል። እነዚህ አብረውት የሚያያዙ ሌሎች መገለጫዎች አሏቸው። አንደኛ፣ ግለሰቡ ክፉ ጢባርና ትዕቢት ሲኖርበት፣ ጥፋት አጥፍቶ ምክንያት የመግለጽ ፍላጎት ሳይኖረው ሲቀር። ምን ማለት ነው? ምነግርሽን ነገር ካመንሽ ምኝ፣ ካላመንሽ አትመኝ አይነት ነገር ሲታይበት። ምክንያት ከነገራችሁም ከአንገት በላይ የሆነ ለጆሮ ማይጥም ምክንያት ነው የሚነግራችሁ። ለራሳችሁ ሌላ ጊዜ ጠብቃችሁ እሱን ምክንያት ብትነግሩ ትቀልጃለሽ፣ እንዲህ አይነት ነገር ሊያስብሉላ ይችላል። ምናልባትም ግለሰቡ ስልክ ያለማንሳት ባህሪው ተከታታይነት ካለውና ቀጣይነት ካለው ከነዚህ ከሰባት ምክንያቶች በጥቂቱ ከተወሰኑት በአንዱ በሁለቱ በሶስቱ ሊሆን ይችላልና ከእናንተ የሚገባውን እርምጃ መውሰድ አስፈላጊ ነው። በማይሆን በማይጠቅም ነገር ጊዜንም ሰዓትንም ወጣትነትንም አካልንም ስብዕናንም ማጣት ያስፈልግም። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በተቻላችሁ አቅም ይህን ቪዲዮ ለሌሎች እህቶችም ሼር እንድታደርጉልኝ በትህትና ጠይቃችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። ባይ